ብዙ ስራ ሞክራሃል አው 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 ብዙ ቢብሏል ሞክሬያለሁ ነገር ሁሉ አልተመቸኝ ምንም አልተመቸኝም አጠቁም አጣቆ ነገር ሊገሪ ግርማ በዚህ በጣም መርገማ አባቴ ነው አባቴ ነው አንተ ደመቀ ነህ አው አው 0911265630 ነው ስልኬ ነው የወቱ ጀግና ነው እጁን ያሰጠ ኢየሱስን አይቶ ያደነገጠ ለከተል Jesus በቀር አሸናፊ ነው ከጫፍ ሰጥቶ ባረከኝ በፍቅሩ አንበረከከ ምን አይነት ፍቅር ነው እንጃ ሰገደ ቻለተ መንጃ ከጫፍ ሰጥቶ ባረከ በፍቅሩ አንበረከከ ምን አይነት ፍቅር ነው እንጃ ሰገደ ብዙ ለመስራት ብዙ ሞክረሃል በጣም አንደኛው አንተ ማለት አሁን አንደኛው ወጣት ነህ እነተ ነው ሁሉ ጉደል መልካም የሆነ ሰው ተመስላለ የሞከርከው ነገር ሁሉ ያለግጀ ይበላሻል እነተ ነው ያለግጀ ይበላሻል እነተ ነው እግዚአብሔር እርቱሮ እንጂ በወጣትነት ማነው ትዳር ሁሉ ተፋታችሁ እነተ ከአንድ አመት በኋላ ካንድ አመት ኢየሱስ በኋላ ድጋመ ተጋባችሁ አሁን በመሃላችሁ ቃል ኪዳንን አየዋት ልጅ ታላቅ ነብይ ነው የምትሆነው አሜን ከዚህ በፊት ማነው የሞባይል ካርድ አከፋፍላለ አከፋፋይ ነበር ሁሉ ቆሟል የለም አይመች ሲቀር ኮሳና ዩኒቨርሲቲ አከባይ ማግኖን ደራሲ የሆነ ጽፈራ በት ነበር ልክ ነው ማተመቸም ልክ ነው ዘጣል አንተ ወደዚህ የመጣ ማንም ሁሉም ይቅርብኝ እኔ አገለግላለሁ ጻቀው ይሰጣይ ወሰረጃጁ ሰላ ውይ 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 ሞቶ የቀረውን አይደለም ማመልከው ከሞት የተነሳው ኢየሱስ እዚህ ነው መቃብር ሲታይ አሁንም ባዶ ነው እኔማ መልካም ኢየሱስ የነሲ ይሄ ነው ይሄ ነው ይሄ የባወር ሃሌሉያ እንዴ እግዚአብሔር እግዚአብሔር እኔን ካሰበኝና እኔን ካሰበኝ ከወሳና ከተማ ካወጣኝ ከወሳና ካለት እኔ እኔ በክብር በክብር አገለግላለሁ አገለግላለሁ ያም ብቻ አይደለም ያም ብቻ ከወጣው እኔ ከወጣው እኔ ከወጣው እኔ ከወጣው አንተ ጃምቦ አንተ ጃምቦ ፓታ ሳሻ ተታዘበኝ ሜልኮር ትላገኝ ከየት እንደመጣው ማውቀው ነኝ ምን ይሉኛል ብዬ ለክብረ ሳርሳሳ እድለም ባረብኝ ውራሽ ውይ ጭብ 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 ውይ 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 ሳሻ ተታዘበኝ ሜልኮር ተናገኘ ከየት እንደመጣው ማውቀው ነኝ ምን ይሉኛል ብዬ ለክብሬ ሳርሳሳ እድለመረብኝ አንድ ሰው አለ ውይ ወረላሽ ወረላሽ Hallelujah. Amen. እንዲህ በቃላው ታለው ወደት ግጠና ግዜ ደርሷልና ትወጣለህ። አሜን። ጉደት በፍላጎት ብቻ ይነ መስለ ግዜ ደርሷል። አሜን። ነካርግና ግዜሽ ደርሷል። አሁን ትወጫለሽ። አሜን። አሁን ትገለጫለሽ። ከዚህ በኋላ መሰወር አይቻለም። ከዚህ በኋላ መቀመጥ አይቻለም። ላቱ ካረው ጀነትከ ማማሳፍራ ኩራሽና ትከላሩ ጀነትካ። ይኸው በጌታ ፊት ያውለ ጃሞ። አቤት። ትልቁ ችግር ሊገረ እሺ እንዲ ያዝና እግዚአብሔር ሆይ በል እግዚአብሔር ሆይ ይሄ መኪና ይሄ አረንጓዴ መኪና ታርጋ ቁጥር ካባኮ 03118 እንልታ እንጨባ ላንተ ያልተቻለ ላንተ ያቃተ አንዳች ነገር የለም ላንተ የሚሳነ ጠላት ምን ቢፎክር
ለጥቂት ጊዜ ነው አሁን ስትነሳ አድራሻው ሲኦል ነው በከፍታ ላይ ታቆማ ተላታ ይፈታል ዲያብሎስ ሳይፈታል አንድ በስተሳት ሞላል ተላታ ይፈታል ዲያብሎስ ሳይፈታል ለአንተ ያልተቻለ ለአንተ ያቃተ አንዳች ነገር የለም ለአንተ የሚሳነ ከሳስ ምን ቢፎከር ለጥቂት ጊዜ ነው አሁን ስንትነሳ አድራሻው ሲኦል በከፍታ ላይ ታቆማ ተላታ ይፈታል ዲያብሎስ ሳይፈታል አንድ በስተሳት ሞላል የተዘጋውን በር ትከፍታለ ቃል ካፍ ከወጣ አንተ ከተናገርክ የማይሆን ምን አለ ትእዛዝ ካወጣ የጨለመ ቢመስ ቀናት ቢቆጠሩም ዘመኑን ጠብቆ መፈጸሙ አይቀርም በከፍታ ላይ ታቆማለ እንርታ አንደበትን በሳቅ ትሞላለ እሰይ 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 አንተ ታላቅ በኃይል ታላቅ ስም ታላቅ ሥራ ታላቅ አንተ ታላቅ በኃይል ታላቅ ስም ታላቅ ሥራ ታላቅ ባይኔ በብረቱ አይቻለው ትልቅነት አይቻለው የማይሆነው ሲሆን አይቻለው ያለቀው ሲቀጥል አይቻለው ስለዚህ ስለዚህ አመልክሃለሁ ወገቤ ታጥቄ አመልክሃለሁ ልቅሄን አውቄ አመልክሃለሁ ዋታኪ አላባራ እኔማ አመልክሃለሁ ወገቤ ታጥቄ አመልክሃለሁ ልቅሄን አውቄ ዋሌ ራባሲ አላባሲያ ስለዚህ መለሆና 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 ከዚህ በላይ ከዚህ በላይ መለሆና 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 ከዚህ በላይ ከዚህ በላይ መለሆና ወደ በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋር መዘመር እዚህ ምን አለ ክብር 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 የዳዊት መክፈቻ ኦ ወጭላ ያለው ኦ ችግሬን ሳብስቦ አሜን አሜን አነጋገረው ለብዙ ዘመናት ኦ የተከተለኝ ኦ አሮጌው ታሪኬ ሃሌሉያ ወይ አይሰጥም ወይ አይሰርቢያላ አብያለሁ የእግዚአብሔር ሰው ወይ አይሰጥም አሜን ብያለሁ ወይ አይሰራም ብያለሁ እግዚአብሔር ያለ ለአንተም ለትዳርም ለልጆችም ለኑሮ ከዚህ ያው ለዛሬ ቀን ያዘለ ከዛሬ ቀን ጀምረም ማለት ጭጋፋ ቆሟል ሀዘን አያገኝም አሜን ክብሪ ሙሉ ይሆናል አሜን በጌታ ፍትኛ እናጋው ከሆሳና ተነስተታችሁ አዲስ አበባ ትገባላችሁ አሜን እኔ ያው የማየው ልንገሪ አንተ ኢቴሌሽን አንድ ላይ ኢቴሌሽ ሁልልታ ወጥ ይበላ ስለሆነም አይደለም ነገር ስለተሳካ ዝም ብሎ ደስ ይለኛል ልብ ያውቆታለከ ስለሆነም አይደለም ነገር ስለተሳካ ጌታ ደስ ይለኛል ልብ ያውቆታለከ ልብ ያውቆታለከ ልብ ያውቆታለከ እዘምራለሁ እስኪ ከዛሬ ጀምሮ በል ከዛሬ ጀምሮ በኔ ህይወት በኔ ህይወት መርገም በቃ እርግም በቃ እርግማን በቃ መርገም በቃ መርገም በቃ እኔ እኔ በየጊዜው በየጊዜው የካባ የቆፈርኩ በካባ የሚቆም መኪና ካባ የቆፈር አልሞትም እሰይ ህብር አለ ገና ቅባት አለ ገና ወገስ አለ ገና
ይታየኛል ዘንድሮማ እኔማ ዘንድሮማ እኔማ ዘንድሮማ ቅባት ይታየኛል ዘንድሮማ እኔማ ዘንድሮማ እኔማ ጌታ እንዲያለ ከዛሬ ጀምሮ አንድ ቦታ ቆጭ ብለ አንድ አይነት ስራ አትሰራም ኑሮን ህይወቴን መንገድ ሰላም አድርጋለሁ አሜን አገለግለኛል እኔ ጎዴ ቆማለሁ አሜን ሲምህና መጥቶልኝ ይቀይራለሁ አሜን አጸናውልህ የእግዚአብሔር ሰው ጽፍ ያለው ጽፍ ያለው እኔ ያለ ባይለኛ ባባ በሰይጣን አናቱ ላይ ቆመኝ አብ ከዛሬ ካልተነሳ አስለጥቶ ከቤተ ሰበይ ይሄው እግዚአብሔር ምስክሬ ነው ምን ላ ቤተ ሰበይ ጀምጭምር ይሄው ከዛሬ ጀምሮ እግዚአብሔር እንዲያለ የቤተ ሰቦች ሲምጣርቶ ዛሬ ሐዋርያ እስራኤል ካልተናገረኝ ብዬ መወራረድ ማታ እየጠን ናምዚ ናንተ ማቻታ ኮላ ሩጅና ተከፋ ፓሳ ፕራኮራ ጀናቲካ አይልበ ያውቲን ሁለተኛ አት በማኪና አይቲን የራሴ ሆና ኦሮፕላን ኖራል ብዬ ባባባ ህልሜ አይቼ ባንተ ባክብለህ ለተናግራለህ ነብይ ክብለህ ላይ ሐዋራ ሁለተኛ ባብ እራሱ የሚያስፈርድበት አንተ አንተኑ ኖራል ነው አልኩት በማኪና አይድሚ ቢያሉ ሰምተሻል ና ከዛሬ ጀምሮ በሚበልጥ ጸጋ አንድ ላይ ስትቀብቱ ማታቲ ካላጀና ተከማማሳ ኮራጀና ትካ እድሜ ዘመን ይወቲ ኑሮ ክብል ሞጎስ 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 በጌታ በኢየሱስ ማታቲ ካላጀና ተከፋፋሳ ኮራጀና ትካ ወስለ ታጆታለሽ አለበት